ዛሬ ሰዎች ለመማር እድሜያቸውን ሙሉ ይፈጅባቸዋል ተብሎ የሚታሰቡ ስድስት ነገሮችን አካፍላችኋለሁ። ጤና ይስጥልኝ ተመልካቾቼ፣ ወዳጆቼ፣ አክባሪዎቼ እንደምን ከርማችኋል? አንደኛ፣ ህይወታችን ውስጥ አንድ ትልቅ ውሳኔ ስንወስን ሀዘን ሊሰማን ይችላል። ግን በውሳኔው ማዘናችን የወሰነው ውሳኔ ትክክል አይደለም ብለን እንድናስብ ሊያደርገን አይገባም። ይህ ማለት ምንድን ነው? ለምሳሌ ስራችን ላይ የሆነ ስራን መቀየር ሊሆን ይችላል መወሰን ያለብን፣ የተሻለ ስራ አግኝተን ሊሆን ይችላል። ግን ልክ ስንወስን ያኛውን ስራ ትተን ስንሄድ የሚሰማን አብረናቸው የሰራናቸው ሰዎች ወይም አሰሪዎቻችን ለእኛ መልካም ከሆኑ የመሳሰሉት በቃ እዝን የሚያደርጉ ስሜቶች ሊሰሙን ይችላሉ። ግን ያኛውን ስራ መውሰድ ግድ ስለሆነ ውሳኔያችን ትክክል ነው ማለት ነው። ወይም ደግሞ ሪሌሽንሽፑ ላይ ውስጥ እየተጎዳን ያለንበት ሪሌሽንሽፕ ይሆናል። በጣም እያዘንን ያኛው ሰው እንደምንፈልገው እያልሆነልን ግን በጣም እየወደድነው ሊሆን ይችላል። እና ከዛ ሪሌሽንሽፕ ውስጥ ወይም ከዛ ትዳር ውስጥ ስንወጣ ኦፍኮርስ ውስጣችን ልባችን ያዝናል። ያ ማለት ግን በድጋሚ ውሳኔያችን ትክክል አይደለም ማለት አይደለም። ቢከዝ የወሰነው ውሳኔ ልክ ነው፣ ግን ያኔ ለመድነውን የምንወደውን የምናውቀውን ፋሚሊየር ነገር ትተን ስንሄድ ሀዘን ሊሰማን ይችላል ማለት ነው። ስለዚህ ሌሎች ነገሮች ውጭ ሀገር ለመሄድ ለምሳሌ ጥሩ የትምህርት እድል ወደ የስራ እድል አግኝተን ወደ ውጭ ሀገር ለመሄድ ስንወስን ስቲል እናዝን እንችላለን። ምክንያቱም ቤተሰቦቻችንን፣ ጓደኞቻችንን ሁሉንም ነገር ጥሎ መሄድ ስለሚያሳዝነን፣ ያ ማለት ግን አሁንም ውሳኔያችን ትክክል አይደለም ወደሚለው ሀሳብ ሊወስደን አይገባም። ስለዚህ በአጠቃላይ አንድ ውሳኔ ወስነን ውስጣችን ሀዘን ከተሰማው ውሳኔያችንን ጥያቄ ውስጥ መክተት የለብንም። ምክንያቱም ችግሩ የወሰነው ውሳኔ ሳይሆን ምንም ነገር ሲወሰን እና ወደ አዲስ ነገር ሲኬድ ሁሌም ሀዘን ሊሰማን ስለሚችል ነው። ሁለተኛው ነገር ደግሞ ምንድን ነው? ሰልፍ አክቹዋላይዜሽን ወይም ደግሞ ራስን በትክክል ማወቅ። ራስን በትክክል ማወቅና መረዳት ማለት ምንድን ነው? ውድድራችን ከራሳችን ጋር ብቻ እንደሆነ ማወቅና መረዳት ነው። ብዙ ሰዎች እድሜያችንን ሙሉ የሚወስድብን ነገር ሊሆን ይችላል ይህንን ነገር በትክክል ቃሉን ማወቅ ሳይሆን ነገሩን በትክክል መረዳት። ስለዚህ የዳጊ ውድድር ማናት መሆን ያለባት? ዳጊ ናት። ዳጊ የምትወዳደረው ከትላንትናዋ ዳጊ ጋር፣ ካለፈችው ዳጊ ጋር፣ ከቅድሟ ዳጊ ጋር ነው እንጂ ከሌላ ሰው ጋር አይደለም። እከሌ እንዲህ ስለሆነ እንዲህ መሆን አለብኝ፣ እንትና እንዲህ ስለሆነች እንደዛ መሆን አለብኝ አይደለም ውድድሩ። ስለዚህ ሁሌም የእኛ ተቀናቃኝ ራሳችን መሆናችንና ትላንት ከነበርንበት የተሻለ መሆን እንደሆነ አላማችን ልናስታውስ ይገባል። ያ ምንድን ነው? ከሌሎች ሰዎች ጋር ያለንን ውድድር ኮምፕሊትሊ ያስቀርልናል ማለት ነው። ሶስተኛው ነገር በጣም የምወደው ኮንሰፕት፣ በጣም ብዙ ጊዜ የተፈተንኩበት ሁሌ በቃ ማለት እያወቅኩትም የሚሸውደኝ ኮንሰፕት ምንድን ነው? ህይወታችን ውስጥ አንድ ነገር ሲፈጠር ልንማርበት የሚገባ ነገር ሲፈጠርና ካልተማርንበት ትምህርቱ ራሱን ይደጋግማል። እስኪገባን ድረስ ነገሩን እስክንረዳው ድረስ ያ ነገር ይመጣል። ለምሳሌ ውስጣችን ውስጥ ኢንቱዊሽናችን ነው የውስጣችን ሹክሹክታ አለዋለሁ እኔ ውስጣችን ተይ ዳጊ፣ ይሄ ነገር አይሆንም፣ ይሄ ሰው አይሆንም፣ ይሄ ስራ አይሆንም፣ ይሄ ነገር አይሆንም፣ ይሄ ፕላን አይሆንም የሚለኝን ነገር አንዳንዴ ኢግኖር አደርገዋለሁ። ወይ ነገሩን ከመፈለግ የተነሳ ብዙዎቻችን የምናደርገው ነገር ነው። ያንን ነገር በጣም አጥብቀን ከመፈለጋችን የተነሳ ውስጣችን ራሱ ልክ አይደለም ይሄ ነገር ቢቀር እያለን እኛ ግን ሄደን ድርግም ነገር ውስጥ እንገባበታለን። ከዛ ምን እንሆናለን? የገባንበት ነገር ትክክል እንዳልሆነ የሚያሳይ አንድ ነገር ይፈጠርብናል። ሀዘን ይሆናል፣ ሀርት ብሬክ ይሆናል፣ ችግር ይሆናል፣ ጸጸት ይሆናል እና ወይኔ ባላረኩት ኖሮ ወይኔ ውስጤ ነግሮኝ ነበር እኮ እንላለን ማለት ነው። ስለዚህ አሁንም ግን ነገም ያንን ነገር ታይ የሚለንን ውስጣችን የሚመክረንን ኢንቱዩሽናችን አለን ውስጣችን እንደመነብሳችን እንለዋለን እንዲያውም ያ የሚነግረንን ነገር ባለማዳመጥ ምክንያት ነገሩን ኢግኖር አድርገን እኛ ወደምንፈልገው ነገር ዝም ብለን ከገባን ትምህርቱ እስክንማረው እና እስኪገባን ድረስ ሀርት ብሬኩም ሀዘኑ ሁሉም ነገር ይደጋገማል። ለምሳሌ ይሄ ሰው ይቅርብሽ፣ አይሆንሽም፣ ለሪሌሽንሽፕ ጥሩ አይደለም እያለ ውስጤ እየነገረኝ ከሆነና እኔ ግን አይወደዋለሁ በቃ ምንም ቢሆን ብዬ ስገባበት ሀርት ብሬክ ልቤን የሚሰብር ነገር ሊያደርግ ይችላል ያ ሰው። ይሄ ስራ ይቅርብሽ እያለ ውስጤ እየነገረኝ እዛ ስራ ውስጥ ስገባ ልከስር እችላለሁ። ከሌን ተሄዳጊ በረድ በይ ይህን ሰው ሄደሽ እንደዚህ እንዳትዩ ምንም አላረገሽም እያለኝ ሄጅ ያን ሰው ብናገረው ጸጸት ውስጥ ልገባ እችላለሁ። ስለዚህ ህይወታችን ውስጥ ለመማር ፈቃደኛ ያልሆነው ትምህርት እስክንማረው እስኪገባን ድረስ
እየተደጋገመ ወደኛ ይመጣል ማለት ነው። አራተኛው ነገር ሰዎችን ጉድባይ ስንል ሰዎችን ከህይወታችን ውስጥ ስንሰናበት እነዛን ሰዎች አንወዳቸው ማለት ሳይሆን ትርጉሙ ራሳችንን ለመውደድ በቅተናል ማለት ነው። ምን ለማለት ነው? በጣም ቶክሲክ የሆኑ ወይም ለኛ የማይጠቅሙ ጓደኞች ሊኖሩ ይችላሉ። መጥፎውን የሚመክሩ ሊሆኑ ይችላሉ። አብረናቸው ስንሆን ኔጌቲቭ ነገር የሚያወሩ ጓደኞች ሊሆኑ ይችላሉ። እነዛን ጓደኞች በቃን ብለን ትተን ስንሄድ እነሱን አንወዳቸው ማለት ሳይሆን ራሳችንን መርጠናል፣ ራሳችንን መውደድ ተለማምደናል ማለት ነው። ሌላውም ነገር ላይ እንደዛ ነው። ማይረባን ትዳር ከሆነ ምንሰቀይበት፣ ምናዝንበት፣ ምንከፋበት ትዳር ከሆነ ያንን ትዳር ትተነው ስንሄድ ትዳር ውስጥ አብሮን የነበረውን ሰው ፓርትነራችንን አንወደውም ማለት አይደለም። እኛ ግን ራሳችንን መውደድና ራሳችንን ማስበለጥን ተምረናል ማለት ነው። ሪሌሽንሺፕ ውስጥ ብሬክ አፕም ከሆነ ሁሌ ልባችንን የሚሰብረው ሁሌ የሚያሳዝነን ሁሌ የነገርነው ተው ተይ ጎዳለው እያልናቸው ያን ነገር ደጋግሞ የሚያደርጉ ሰዎችን ሊሆን ይችላል። ለእኛ ታማኝ ያልሆኑ ፌስፉል ያልሆኑ ሰዎች ሊሆኑ ይችላሉ። ሌላው ቀርቶ ሁሉም ነገር ሆኖ ከእኛ ጋር ተመሳሳይ ህልም የሌላቸው ሰዎች ወይም ወደፊት የሚያስቡት ነገር አብሮ የሚያስቀጥለን ያልሆኑ ሰዎችን በቃ ኢትስ ኦቨር፣ ይሄ ሪሌሽንሽፕ ለእኔ አይሆንም ብለን ስንሄድ ሰዎቹን በድጋሚ አንወዳቸውም ማለት አይደለም ግን ራሳችንን ማንነታችንን መውደድ በቅጡ ተለማምደናል ማለት ነው። ስለዚህ ተሰናበትን ማለት ሰዎችን ጠላን ሳይሆን ራሳችንን መረጥን ማለት ነው። አምስተኛ በጣም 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 አስፈላጊ የሆነ ነገር ምንድን ነው? ጤናችን አንጠብቅም። ጤናችን ከተዛባ በኋላ በቃ ጤናችን ኦልሞስት መመለስ የማይችልበት ደረጃ ከደረሰ በኋላ ነው ዶክተር ስፖርት ስራ ስፖርት ስሪ፣ ይሄን ምግብ መብላት አቁም፣ ጨዋት ትብላ፣ ቅቤ አትብላ፣ እንዲያታድርግ ስንባል ነው ለጤናችን መጠቀቅ ምን ጀምረው። ያኔ ደግሞ ኢትስ ኦልሬዲ ሌት ሆነናል ማለት ነው። ስለዚህ ጤናችን ገና ሳይዛባ በፊት በትክክል ስፖርት የምንሰራ ሰዎች ብንሆን፣ በትክክል የምንመገብ አመጋገባችንን በስነ ስርዓት የምንከተል ሰዎች ብንሆን፣ ከብስጭት ከስትረስ በተቻለ መጠን ራሳችንን ፕሮቴክት ለማድረግ ነገሮችን ቀለል አድርገን ለማየት የምንሞክር ሰዎች ብንሆን በኋላ ላይ ጥሩ ነው ለእኛ የሚሆነው፣ ዋጋ አያስከፍለንም። የአብዛኞቻችንን ህይወት ግን ብንመለከት ነገሩ ከተበላሸ፣ ጤናው ከተዛባ በኋላ መስተካከል ካቃተው በኋላ በቃ ኤነርጂያችን ካለቀ በኋላ አንዴ ጨጓራዬን፣ አንዴ ጉበቴን፣ በቃ አንዴ በቃ ድከምከም ካለም በኋላ ነው አይ አሁንማ ዶክተር ጨዋት ብላ ብሎኛል አልበላም፣ ያም እየቆጨን ነው። አይ አሁንማ መጠጣት አልችልም ተከለከልኩ እኮ በቃ አንድ ሁለት ነው ካሁን በኋላ መጠጣው፣ ጠርሙስ የምንጠጣ ከሆነ አንድ ሁለት እንላለን እና መድኃኒት መቃም እንጀምራለን። በጣም በጣም የጤና ነገር ዋጋ ያስከፍላል። ብዙ ሰዎችን ዋጋ ሲያስከፍል አይቻለሁ። ብዙዎቻችን ስንሰራ፣ ስንለፋ፣ ስንታገል የምንፈልገውን አይነት ህይወት ወደ ህይወታችን ለማምጣት ታግለን የምንፈልገውን አይነት ህይወት ወደ ህይወታችን ልክ ስናመጣው እኛ ግን ሁሉንም ነገር ተከልክለናል። ቅባቱንም፣ ስጋውንም፣ መጠጡንም፣ ኑሮውንም ቢከዝ ቀድመን ለራሳችንና ለጤናችን የሚገባውን ክብር ስላልሰጠነው ሰውነታችንን የተሰጠንን እንዲህ የሚያንቀሳቀሰን ነገር እንደዚህ የምንጎርስበትን እጃችንን ደም የሚያዘዋውርልን ጉበታችንን ሁሉ ነገራችንን አእምሯችንን የልባችንን ስላልጠበቅ ነው ከዘገየን በኋላ ብንነቃ ራሱ ወደ ነበረበት ያለመመለስ እድሉ በጣም ሰፊ ነው። ስለዚህ ጤናችንን ሳይጓደል በፊት ቀድመን ልንጠብቀው ይገባል። ስድስተኛውና የመጨረሻው በህይወታችን ውስጥ በጣም ቁም ነገር ያለው ትምህርት ህይወታችንን ስንኖር የሚረዳን የሚያግዘን ለወደፊቱም እንድንነቃ የሚያደርጉን ትምህርቶች የሚመጡት ከምናልፋቸው መልካም ያልሆኑ ነገሮች ነው፣ ከቻሌንጆቻችን ነው፣ ከስቃዮቻችን ነው፣ ከጨለማው ጊዜ ነው፣ ከከበደን ነገር ነው፣ ከተከዳንበት ጊዜ ነው። በቃ አይሆንም፣ አልችልም፣ መራመድ አቃተኝ፣ ከዚህ በኋላ አልሆነም ብለን ከተሰበርን በኋላ ስንጠገን የሚሰጠን ትምህርት በቃ ለቀረን እድሜ የሚበጅ በቃ የምንማርበት አሀ ባለፈው ህይወቴ እኮ እንደዚህ ነገር ገጥሞኛል፣ ስለዚህ አሁን መጠንቀቅ አለብኝ። ባለፈው እንደዚህ ሳደርግ እንደዚህ ሆኗል፣ ስለዚህ አሁን ማሰብ አለብኝ። ባለፈው ሰዎችን አምኜ ሊሆን ይችላል የተጎዳሁት፣ የዋህ ሆኜ ሊሆን ይችላል የተጎዳሁት፣ ለራሴ ካለመጠንቀቄ ሊሆን ይችላል የተጎዳሁት። ብቻ ይሄ በቃ የሚያስደነግጠው መብረቁ ብልጭታው ምናምን ህይወታችን ውስጥ ሲመጣ የማያልፍ የሚመስለን በቃ አሁንማ በቃልኝ ያልነው ህይወት በቃ ወይ ትዳሩ ሲፈርስ በቃ ከዚህ በኋላማ ህይወት የለኝም ተበተነ ያልኩት
ويسرعي سيبلاش سكسر كان قدي وهالان ديت بيجي كان سجين دعنا أنصار الرالله هالكوبت يا أجل ما بك أجيني زوم يا شجرين يا أنا بس كذي خلف في بوهالا يا تشالنج يا أدفرسيتي كيو تاتشن كوت أبو هلا بس آم تللي كنت مرت إن ما ربت هلا نزي سدس نجاروش سويت نزي سدس نجاروش لما أوقات لما نديو ما أوقات شالا نزي سدس نجاروش أوقات لما تكبر نجارون خلف بكوست لما ردت هيو تاتشون بمولي فجب باتشوال تبلو يتاس سوالنا سايفا جبن ساي رزم كذيو توليت سايون سان نارج ويم دغمو موت سايك أدمان ويم دغمو you know مام فلقو نجار كما فات أروبا فيت أن نزين سبتس نجاروش ماستاوسنا بيك أنو practice يادر رغن نجاروش لما تكبر ما موكر كابزو ملكام كالهونو نجاروش يتابك أنا البيي أسوالو نيدك مبت أمود داتشو هلو ساو مهون زاراتشن فكر هاي مانو تاتشن يون